ሬቲዩ ሚዲያ የሐምሌ 20 የዕለተ አርብ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። የኢንጂነር ስመኘው በቀለ የቀብር ስነ ስርዓት መራዘሙን የቀብር አስፈጻሚ ኮሚቴ ገልጿል። የኢትዮጵያ ዳሴ ግድብ ግንባታ ፕሮጀክት ዋና ስራ አስኪያጅ የነበሩት የኢንጂነር ስመኘው በቀለ የቀብር ስነ ስርዓት የሚፈጸምበት ቀን በሚቀጥሉት ቀናት እንደሚያስታውቅ የቀብር አስፈጻሚ ኮሚቴ አስታውቋል። የኢንጂነር በቀለ የቀብር ስነ ስርዓት ቤተሰቦቻቸው፣ ከፍተኛ የመንግስት ባለስልጣናትና በርካታ ኢትዮጵያውያን በተገኙበት እንደሚፈጸም ይተበቃል። ኢንጂነሩ በትናንትናው ዕለት መስቀል አደባባይ በጥይት ተመተው ህይወታቸው አልፎ ተገኝቷል። የፌደራል ፖሊስ ኮሚሽን በሰጠው መግለጫ ኢንጂነር ስመኘው ከጆሮአቸው በስተጀርባ በኩል በጥይት ተመተው ህይወታቸው ማለፉን አስታውቋል። የኢንጂነሩን ህይወት ማለፉን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከፍተኛ የመንግስት ባለስልጣናትና ተቋማት እንዲሁም ኢትዮጵያውያን ሀዘናቸውን ገልጸዋል። ተፎካካሪ የፖለቲካ ፓርቲዎች በታላቁ የኢትዮጵያ ዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት የተሰማቸውን ሀዘን ገለጹ። የኢትዮጵያ ዲሞክራሲ ፓርቲ፣ የኢትዮጵያ ዲሞክራሲያዊ ህብረት፣ የአዲስ ትውልድ ፓርቲና የኢትዮጵያውያን ዲሞክራሲያዊ አንድነት ንቅናቄ በኢንጂነሩ ሞት የተሰማቸውን ጥልቅ ሀዘን ለኢትዮጵያ ዜና አገልግሎት ገልጸዋል። የኢንጂነሩ የሞት ዜና መሰማት አስደንጋጭና ሁሉንም ኢትዮጵያዊ ያሳዘነ ክስተት መሆኑንም ተናግረዋል። መንግስት የኢንጂነሩን አሟሟት አጣርቶ እልባት እንዲሰጥ እና በፍጥነት ለህዝብ እንዲያሳውቅም ጠይቀዋል። ፓርቲዎቹ ለኢትዮጵያ ዜና አገልግሎት በሰጡት የሀዘን መግለጫ ለሟች ቤተሰቦችና ወዳጆች እንዲሁም ለመላው ኢትዮጵያውያን መጽናናትን ተመኝተዋል። ኢንጂነሩ ደከመኝ ሰለቸኝ ሳይሉ ከመላው ኢትዮጵያውያን የተሰጣቸውን ኃላፊነት ይዘው የህዳሴውን ግድብ እውን ለማድረግ ያደረጉት አስተዋጽኦ በታሪክ እየተወሳ የሚኖር ነው ብለዋል ፓርቲዎቹ። የኢንጂነር ስመኘው ሞት መንስኤ በአፋጣኝ እንዲጣራ የአዲስ አበባ ነዋሪዎች ጠየቁ። በታላቁ የኢትዮጵያ ዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት መንስኤ በአስቸኳይ ተጣርቶ ለህዝብ ይፋ እንዲደረግ አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የአዲስ አበባ ነዋሪዎች ተናግረዋል። አስተያየት ሰጪዎቹ በኢንጂነር ስመኘው ሞት ማዘናቸውን ገልጸው የሞታቸው መንስኤ ለማወቅ ለሚደረገው ጥረት አስፈላጊውን ትብብር እንደሚያደርጉ አረጋግጠዋል። ኢንጂነር ስመኘው በቀለ ትላንት ጠዋት በአዲስ አበባ መስቀል አደባባይ መኪናቸው ውስጥ ሞቶ መገኘታቸው የሚታወስ ነው። ይህ አሳዛኝ ዜና ከተሰማበት ሰዓት አንስቶ ፖሊስ በስፍራው በመገኘት ምርመራ እያካሄደ ሲሆን በምርመራው መሰረትም ኢንጂነሩ የሞቱት በጥይት መሆኑን አረጋግጠዋል። ነዋሪዎቹ በሰጡት አስተያየት በኢንጂነር ስመኘው ላይ በደረሰው የሞት አደጋ ሀዘናቸው ጥልቅ እንደሆነ ገልጸው ፖሊስ አሟሟታቸውን ለማጣራት ከምንጊዜውም በተሻለ በትኩረት ሊሰራ እንደሚገባ ጠይቀዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል የኢንጂነር ስመኘው አሟሟት አስመልክቶ በሰጡት መግለጫ ፖሊስ ጉዳዩ ለማጣራት የሚያስችለውን መረጃ እንዳሰባሰበ ገልጸዋል። ኮሚሽነሩ አክለውም ሞታቸው በጥይት እንደሆነ አረጋግጠው የፖሊስ አባላትም በቀጣይ አሟሟቱን ለማጣራት ርብርብ እያደረጉ እንደሆነም ተናግረዋል። ኢንጂነር ስመኘው በቀለ መስከረም 3 ቀን 1957 ዓ.ም በጎንደር ዙሪያ ወረዳ ልዩ ስሙ ማክሰኝት በተባለ ቦታ ነው የተወለዱት። ከ1978 እስከ 1991 ዓ.ም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ኮተቤ በሚገኘው ማሰልጠኛ ኢንስቲትዩት በሙያቸው አገልግለዋል። ከ1991 እስከ 1992 በኢንጂነሪንግ ዲፓርትመንት በሲቪል ምህንድስና ሰርተዋል። ከ1997 እስከ 2002 ዓ.ም ባለው ጊዜ ውስጥ ደግሞ በግልገል ጊቤ ፕሮጀክት ሲያገለግሉ ቆይተዋል። በዚሁም የግልገል ጊቤ 2 ፕሮጀክት ማኔጀር በመሆን ሰርተዋል። ከ2003 ዓ.ም ጀምሮ ህይወታቸው እስካለፈበት ጊዜ ደግሞ የብዙ ኢትዮጵያውያን የድካም ውጤትና ተስፋ በሆነው የታላቁ ኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ሆነው ሲያገለግሉ ቆይተዋል ሲል የዘገበው ኢዚያ ነው። በመጨረሻም በአማራ ክልል 3 ማረሚያ ቤቶች የተከሰተው የእሳት ቃጠሎ ሰሞኑን በፌዴራል መንግስት የጸደቀውን የምህረት አዋጁ ሰበብ በማድረግ አዋጁ በማይመለከታቸው ታራሚዎች አቀነባባሪነት የተፈጸመ መሆኑን የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የጽህፈት ቤቱ ዳይሬክተር አቶ ንጉሱ ጥላውን ትላንት በሰጡት መግለጫ እንዳስታወቁት በፍኖተ ሰላም፣ ወልዲያና ደብረ ማርቆስ ማረሚያ ቤቶች የደረሰው ቃጠሎ የምህረት አዋጁ በማይመለከታቸው ፍርደኞች የተፈጸመ መሆኑ ተደርሶበታል። በማረሚያ ቤቶቹ የደረሰው
ቃጠሎ በታራሚዎቹ ላይ ያካል ጉዳት እንዳደረሰና ከባድ የንብረት ውድመት እንደተከሰተ ተቆመዋል። የምህረት አዋጁ የማይመለከታቸው የህግ ታራሚዎች የሚፈጥሩት ህገወጥ ድርጊት የታራሚዎችን መጠለያና መጠቀሚያ ቁሳቁስ ከማውደም በተጨማሪ በቅርቡ በይቅርታ ሊፈቱ የሚችሉ ታራሚዎችን ሊያዘገይ የሚያስችል ሁኔታ መፈጠሩን ተናግረዋል። ችግሩ ወደ ሌሎች ማረሚያ ቤቶች እንዳይዛመት የክልሉ ጸጥታ በቂ ዝግጅት ማድረጉን የተቆሙት አቶ ንጉሱ ይህ ከመሆኑ በፊት ሌሎች ታራሚዎች በህገወጥነት ከተሰማሩ ታራሚዎች ጋር መተባበር እንደሌለባቸው አስገንዝበዋል። ይህ በእንዲህ እንዳለ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የተጀመረው የለውጥ እንቅስቃሴ ለመደገፍ በክልሉ የተካሄዱ ሰልፎች በተሳካ ሁኔታ የተጠናቀቁ በመሆናቸው ሁለተኛና ሶስተኛ ሰልፍ ማካሄድ የማይቻል መሆኑን አቶ ንጉሱ አስታውቀዋል። ሰልፍ እናካሄዳለን ተብሎ የሚቀርበው ጥያቄ ተገቢነት የሌለው መሆኑንም ገልጸዋል። አቶ ንጉሱ ትላንት በሰጡት መግለጫ እንዳሉት በሁሉም የክልሉ ወረዳዎች ከአንድ ወር በላይ በሆነ ጊዜ ውስጥ የጠቅላይ ሚኒስትሩን የለውጥ እርምጃ ለመደገፍ ህዝቡ ባቀረበው ጥያቄ መሰረት ፍቃድ ተሰጥቶ ሰልፎቹ በስኬት ተጠናቀዋል። ሰልፍ በተካሄደባቸው አንዳንድ አካባቢዎች ድጋሚ ሰልፍ እናካሄዳለን በሚል ለሁለተኛና ለሶስተኛ ጊዜ እየቀረበ ያለው ጥያቄ አግባብነትና ተቀባይነት የሌለው መሆኑን ተናግረዋል። ማንኛውም የክልሉ ነዋሪ ለውጡን ለማስቀጠል የሚችለው በተደጋጋሚ ሰልፍ በመውጣት ሳይሆን የልማት ስራዎች ላይ ጊዜውን ጉልበቱንና እውቀቱን በማበርከት ከጠቅላይ ሚኒስትሩ ጎን መሰለፉን በተግባር ሲያረጋግጥ ብቻ መሆኑን ገልጸዋል። የክልሉ መንግስት ከዚህ በኋላ ለሚቀርብ መሰል የድጋፍ ሰልፍ ጥያቄ ፍቃድ የማይሰጥ መሆኑን አቶ ንጉሱ አስታውቀዋል ሲል የዘገበው ኢዚያ ነው። የዕለተ አርብ የማለዳ ወሬዎቻችን እኒህ ነበሩ። ሰናይ ቀን ይሁንላችሁ።